ጤና ይስጥልን አድማጭ ተመልካቾቻችን፣ የእቴጌ ጣይቱ ፕሬስ ነው። እንግዲህ ሰሞኑን ሁሉ ስንጠብቅ የኢትዮጵያ ቴሌቪዥን መቼም ታይቶ ከሚታወቀው በላይ በጣም ብዙ ሺህ ሕዝብ እያየው እየጠበቀው ነው። የተደበቁ ሚስጥሮች እስከሚወጡ ድረስ ጆሯችንም ሁለንተናችን ጆሮ ሆኗልና ሰበር እየጠበቅን በቃ አንጀታችን ሁሉ ተሰባብሯል። እና እንግዲህ የሰማናቸውን ነገሮች ሰምተናል፣ ግን እውነት መሆኑን የምናውቀው ከመንግስት ብሔራዊ የዜና አውታር ሲለቀቅልን የምናረጋግጠው ነው የሚሆነው። ዛሬ ከኛ ጋር አቶ የማነ ንጉስ ያወጡትን ስለ አማራ ልዩ ኃይል የተናገሩትን ነገር ቀንጨብ አድርገን እናቀርብላቸዋለን። የእቴጌይቱን ደግሞ አስተሳሰብ እናሰማቸዋለን። ኢትዮጵያ ሰላም እንድትሆን እንመኛለን። አማራም፣ ትግሬም፣ ጉራጌ፣ ምሽና፣ አሻም ሁላችንም ኢትዮጵያውያንን እና አችን የክልልና የማንነት የቅብርጥስ ነገር የሰፈር ማንነታችንን ተወት ብናደርገው ብለን እንመክራለን። ከአቶ የማነ ንጉስ ጋር ጥቂት እንቆያለን። ከኛ ጋር ቆዩ። ጠኛ አይደለም እዚህ ጋር የምናገረው የህዝብን ድምፅ ለመሆን ነው። እስኪ ዝም በል፣ ዝም አንልም። ህዝባችን የተገደለ ህዝባችን እየተሳቀቀ የታገልነው አላማ ከንቱ እየተረፈ ዝም አንልም። ለምንድን ነው ዝም የምንለው? 27 ዓመት ሙሉ ህወሓት በአማራ ህዝብ በደል ሲያደርስ ዝም ብላችኋል እንዴ? እንዴት ነው ዝም የምንለው? ለምንድን ነው ዝም የምንለው? ዝም በል እናንተ ስትጨቆኑ ተናገር፣ ሌላው ሲጨቆን ዝም በሉ የሚባል አሰራር የለም። እንተዋወቃለን። እናንተ በምትፈልጉት እናንተ በምታስቡት መንገድ ስንሄድ ጀግና፣ ዛሬ ወፈፌ፣ ከሃዲ እንደምትሉ እናውቃቸዋለን። ወዴት ወዴት ነው? ትናንት ምን እያላችሁ ነበር? አይ ዶንት ኬር አባውት ኮመንት። እኔ ኮመንት እንዲሰጠኝ አይደለም እዚህ ጋር የምናገረው የህዝቤን ድምፅ ለመሆን ነው። የአንተ ላይክ እና የአንተ ስድብ ለእኔ አንድ ነው፣ ምንም አያደርግልኝም። ስለዚህ የዛሬ ሶስት አርዕስቶች አሉኝ። በተጨባጭ የአማራ ክልል ልዩ ኃይሉ በትግራይ ላይ ግፍ እየፈጸመ ነው፣ እየገደለ ነው። ሰዎች በኃይል አማርኛ ተናገሩ እያለ ነው። ስለዚህ በአፋጣኝ ከትግራይ ክልል መሬት ረግጦ መውጣት አለበት። በቃ አያስፈልግም። የመጀመሪያ አጀንዳ ይሄ ነው ከነ ማስረጃው። ሁለተኛ አጀንዳዬ ለትግራይ ጊዜያዊ አስተዳደር ማሳሰቢያ ነው። ሶስተኛው ደግሞ ለፌዴራል መንግስት። ስለዚህ እንደሚታወቀው ያው መከላከያ ተጠግቶ የገባ ሌላ ዓላማ ያለው ኃይል አለ። ህወሓት ቀበርን ፎከርን እያለ ቀረርቶ ቢያነሳ መከላከያ በሰበረው ምሽግ ገብቶ ከመፎከር ውጪ እዚህ የሚባል ስራ እንዳልሰራ ሁላችን እናውቃለን። ይህ ድል የኢትዮጵያውያን ድል ነው። የአማራ ክልል ልዩ ኃይል ወይ የአማራ ክልል ምልሻ ድል አይደለም። ኢንሳም ኤክስተንት ኮንትሪቢዩት አድርገዋል። ካልሆነ ግን መከላከያ ባቃጠለው ታንክ ሂደ ፈቶ መነሳት ቀላል ነው። እኔም ልነሳ እችላለሁ፣ ምንም ችግር የለው። ለመከላከያም የገባው ህግ ለማስከበር እንጂ መሬት ለማስመለስ አይደለም። መከላከያ ከአንድ ክልል ወደ ሌላ ክልል መሬት ሊያስመልስ አይችልም፣ ሊሆንም አይችልም። አሁን ግን እና አስመላሽ ኮሚቴ መከላከያ ላይ ተጠግተው ገብተው ሉዓላዊ የትግራይ መሬት የእኛ ነው ብለው ይዘው ካርድ መዘጋጃ ቤት መቅረጥ ጀምረዋል። የሚገርማቸው ነገር ባንዲራ ሰቅለዋል። ይህ እንዴት እንደሆነ አንዳንዴ የፌዴራል መንግስት ዝምታ ይገባኛል፣ ታይሚንግ እየጠበቀ እንደሆነ። ምክንያቱ ህወሓት የመጨረሻ ሳይታይ እንደገና ከዚህ ኃይል ጋር ግብግብ መቅጠም
ያው አላስፈላጊ አይደለም፣ አስፈላጊ አይደለም እንጂ የኋላ ላይ እየተጠለዘ እንደሚወጣ በጣም እርግጠኛ ነኝ። ችግር ካለው እኮ ህግና ስርዓት በሚፈቅደው መንገድ እንጂ በቀሩርትና በፉኮራ እንደማይሆን ከአሁን በኋላ አይሆንም። ስለዚህ ወደ ዛሬ ጉዳይ ልግባና የአማራ ክልል ልዩ ኃይል በትግራይ በተቆጣጠረባቸው ቦታዎች ግፍ እየፈጸመ ነው፣ ንብረት እየዘረፈ ነው። ግልጽ በግልጽ ነው። ለምሳሌ ትናንት በኦፍላ ወረዳ ዛታ በሚባል ቦታ ጌታቸው አግዘውም የሚባል የ19 ዓመት ልጅ በአማራ ልዩ ኃይል ጭንቅላት ተመትቶ ተገድሏል። ዛታ በኦፍላ ወረዳ ነው የምለው፣ ዛታ በሚባል ከተማ ላይ የ19 ዓመቱ ልጅ ጌታቸው አግዘውም። ይህ መረጃ ከዛ አካባቢ የቀብር ስነ ስርዓቱ ዛሬ ነው የተፈጸመ። ጭንቅላቱ ነው የበሱት። ምን ስላለ ነው? ተጨቆንን የሚል ቃል ስላወጣ። ለምን ተጨቆንን ትላለ? እናቶች ገጠር እየሄዱ አማርኛ በኃይል ተናገሩ እያሏቸው በአሸንጌ በመኮረም በእንደዶ በተለያዩ የራያ አካባቢዎች እናቶች በኃይል አማርኛ ተናገሩ፣ ህዝቡ በኃይል አማርኛ ተናገር እየተባለ ነው። እንግዲህ አይችልም፣ እናውቃለን። አማርኛ ተናጋሪ የተወሰኑ አካባቢዎች ጽሙጋና ዋጃ ካልሆነ በስተቀር አብዛኛው የራያ አካባቢ የራያ ትግርኛ ነው የሚናገረው። የራያ ላዛ ራሱን የሳረ ሰዋስቡ ያለው አንድ እውነት አልንገራችሁ፣ በራያ ውስጥ ከአማርኛ ተናጋሪ ኦሮምኛ ተናጋሪ ይበልጣል። ቼክ ማድረግ ትችላላችሁ። ጨርጨር፣ ሀዳ አልጋ፣ ኩኩፍቶ፣ ቶ ሂዱ። በራያ ውስጥ ደግሞ አለ ከአማርኛ ተናጋሪ ኦሮምኛ ተናጋሪ ይበልጣል። አሁን ግን እነዚህ ባለ ጊዜዎች እናትና አባቶቻችን ምንም በማያውቁት ቋንቋ በአማርኛ ተናገሩ፣ ኑ ፈርሙ እያሏቸው ነው በኃይል። ስለዚህ ምንድን ነው ይሄ? ምን እስከሚሆን ድረስ ነው እየተጠበቀ ያለው? ምንድን ነው እየተደረገ ያለው? ስለዚህ ይህ ወንድማችን የ19 ዓመቱ ልጅም ውሃ ሊቀዳ ወንዝ ላይ ሲወጣ የሆነ ነገር ሲሉት እና ተጨቆን እኮ ምናምን ሲል በጥይት መጡት። ዛሬ የቀብር ስነ ስርዓት ተፈጽመዋል። ጌታቸው አግዞም ይባላል። ውሸት አይደለም፣ እውነት ነው የምናገረው። ማንኛውም የመንግስት አካል ሂዶ ማረጋገጥ ይችላል። ህዝብ ይሄ የታየ ነው። ያልታየ በማታ የሚወሰደው የሚገደለው እግዚአብሔር ይቅጦ ነው። ስለዚህ በዚህ ጉዳይ ላይ ምንድን ነው እየተደረገ ያለው? አንድ ማህበረሰብ በኃይል ቋንቋው እንዲቀየር አሲሚሌት እንዲደረግ ባህሉ እንዲጠፋ እየተደረገ ነው ያለው። ስለዚህ በዚህ ጉዳይ ላይ መንግስት ስፔሻል ጊዜያዊ አስተዳደር መንግስቱ ማን ሊያስተዳድር ነው ትግራይ የሄደው? እነዚህ ችግሮች ካልተፈቱ ቆም ብሎ እንደ ጊዜያዊ አስተዳደር ሊሄድ አይችልም። ትግራይም ወዳልተፈለገ ብጥብጥና ወዳልተፈለገ አደጋ ነው የምታመራው። አሁንም ደግመዋል። ይህ ብቻ አይደለም፣ የትግራይ በሙሉ ንብረት እየተዘረፈ ነው። የአማራ ልዩ ኃይል ለምሳሌ በዛታ መንገድ ሱር ኮንስትራክሽን ነበረ። እዛ የነበረ የሱር ኮንስትራክሽን ንብረት በሙሉ ሞተሩ ፈተው ጭነው ወስደውታል። ይኸው ከዛ አካባቢ በፎቶ አሁን ለጥፈዋለ። ሲጫን ሲወሰድ የሱር ኮንስትራክሽን የትግራይ ህዝብ ሀብት ነው፣ የትግራይ ህዝብ ንብረት ነው። መንግስትና ህግ ባለበት ስርዓት የትግራይ ህዝብ ንብረቱ እየተዘረፈ ነው ያለው። ስለዚህ ይሄ ነገር መቆም አለበት። በቃ የትግራይ ህዝብ ማረጋጋት የሚችል የራሱ የጸጥታ አካል ቶሎ ይዋቀር። ከመከላከያ ውጭ ሌላ ኃይል መግባት የለበትም፣ አንፈልግም። ስለዚህ ውጡልን ከመሬታችን፣ ህዝባችን አታስጨኑ። ንብረት እየተዘረፈ ነው፣ ሰዎች እየተገደሉ ነው። ሰዎች በኃይል ቋንቋችሁ ልመዱ እየተባሉ ለምሳሌ በዛታ የማይክሮ ፋይናንስ ማለት የሚባል ድርጅት መስታወቱ እንዳለ ሰብረዋል፣ እንዳለ አቃጥለውታል። እኛ የህወሀት ንብረት ወርሰን ለህዝቡ አገልግሎት እንዲውል እንጂ እንዲቃጠል ለኃይል ሊዘርፈው አንፈልግም። ከአሁን በኋላ ህወሀት እያልን እያያ ንልም ከህወሀት የተሻለ መንገድ በማሳየት ነው እንጂ ህዝባችን አሁንም አደጋ ውስጥ ነው ያለው። በራያ አካባቢ በሑመራ በማይጸብሪ በዳንሻ በዛ እንኳ አንድ የትግራይ ተወላጅ የለም። ሁሉም አውጥተውታል። አንድ ለአንድ ነዋሪም የለም። ሁሉም ከሽሬ ተሻግሮ ስደተኛ ሆነው በገዛ ሀገሩ ግማሽ ሱዳን ግማሽ ሽሬ አካባቢ ነው ተጠልሎ ያለው። ስለዚህ ይህ ጉዳይ አሳሳቢ ጉዳይ ያደርገዋል። አገሩ እየተባለ ነው ያለው። ህዝባችን ማያውቀው አማርኛ ቢናገር ምንም ችግር የለውም።
ከባላማጣ የኦሮምኛና የትግርኛ ተናጋሪዎች እጅ የያዝክ አማርኛ ተናገር ብሎ ከማስፈረም በላይ ጁንታነት የለም ብሏል። ይህ ነው እየሆነ ያለው። ይህ ነገር መስተካከል አለበት። ስለዚህ አሁን ህዝባችን እየተከፋ ነው ያለው። የአማራ ልዩ ኃይል ከክልላችን ተሎ ይውጣልን። ማን ነው መሬት የሰጠው? የትግራይ ባንዲራ አውርዶ የአማራ ክልል ባንዲራ የሚሰቅለው? የቅኝ ግዛት ለማስመለስ ነው እንደሄደው? ማን ነው እሺ የፈቀደለት እንደዚህ እንዲያደርግ? ለምንድን ነው ዝም የሚለው መንግስት? ለምንድን ነው የትግራይ ህዝብ ስነ ልቦና የማይጠበቀው? ለምንድን ነው ጥያቄ ካለ በህግና ስርዓት የማይካሄደው? ህዝባችን አሁን በችግር ላይ ነው ያለው። በፍርሃት ላይ ነው ያለው። ተሳቆ ነው ያለው። ብዙዎች በአማራ ልዩ ኃይል ተገድለዋል፣ ታፍነዋል፣ ተጨቁነዋል፣ ተረግጠዋል፣ ንብረታችን ተዘርፏል። ስለዚህ እንግዲህ እንደምትሰሙት የክልል ልዩ ኃይል ወደ ሌላ ክልል ልዩ ኃይል መግባት ስለማይችል እውነት ትግራይ ሰላም ለማምጣት እውነት ትግራይን ለማረጋጋት ከተፈለገ ይህ ኃይል ቶሎ ይውጣ። ይህ ኃይል ካልወጣ የትግራይ ህዝብ አይቀበለንም። እንግዲህ እንደምትሰሙት አቶ የማነ ንጉስ እንደዚህ በጣም ተቆጥተው ሁሌም እንደምናውቃቸው ድሮም ህወሓት መጀመሪያ የፈንቀልን እንትን የወጣቶች ሲያስተባብሩ እንደሚቆጡት እና እንደሚናገሩት አሁንም በጣም ተቆጥተው ነው የሚናገሩት እና እያሉ ያሉትን እንግዲህ ሰምታችኋል። በጨረፍታም ቢሆን የአማራ ልዩ ኃይል ትግራይን እየጨፈጨፈ ነው፣ የትግራይ ልጆችን እየገደለ ነው፣ የራሱን ባንዲራ ሰቅሏል፣ ምናምን ምናምን እያሉ ነው። እንግዲህ ይሄ አሁን ዛሬ የተጀመረ ትግል አይደለም። የተወሰዱ በኃይል በህወሓት የተወሰዱ የአማራ መሬቶች የታወቁ ናቸው። አቶ የማነ እንግዲህ ከሰላሳ አመት በታች ካልሆናቸው በስተቀር ከሰላሳ አመት በፊት የነበረውን የኢትዮጵያን ካርታ መመልከት ይችላሉ። የኢትዮጵያ ካርታ እነዚህን የተባሉትን መሬቶች ለትግራይ አይሰጥም። ስለዚህ የኔ ነው መባልም አይቻልም። ሲጀመር የኢትዮጵያ መሬት ነው። የትግራይ መሬት ማንም አላደረገው። ምክንያቱም ትግራይ ኢትዮጵያ ውስጥ ናት ያለችው። ትልቁ ክብ ውስጥ ያለው አንድ ነገር አሁን ለምሳሌ ውሃ ውስጥ ያለ ሞለኪውል እኔ ነኝ ብቻዬን ቢል ያው ውሃ መሆኑ ይቀራል እንጂ ሞለኪውልነቱን ማንም ሊያስተውልለት አይችልም። የትኛውም እንትን በውስጡ የያዘውን ነገር በውስጡ በያዘው ነገር እሱ ተፈጠረ። ያ ነገር ከውስጡ ከወጣ ደግሞ ያ ነገር አይኖርም። ስለዚህ ሁለቱም አሁን ኢትዮጵያ የምትባለውን አገር ለማፍረስ የሚደረገው ስራ እንግዲህ በአቶ የማነ ንጉስም እየተሰራ እንደሆነ ነው እኔ የሚገባኝ። ምክንያቱም ማን የሰጣቸው መሬቱን ምናምን የአማራ መሬት ነው። በቃ ይሄ ሊካድ አይችልም። በአንድ ወቅት የዳሽን ተራራዎች የሰሜን ተራራዎች የትግራይ ናቸው ተብሎ በጂኦግራፊ መጽሐፎች ላይ ወጥቶ ነበር እና የትምህርት ሚኒስተሩ በወቅቱ የነበሩት አቶ ሽፈራው ሽጉጤ ናቸው እንግዲህ ወጥተው ይቅርታ የጠየቁት ወይስ አዎ፣ እንደዛ ነገር። ስለዚህ ህወሓት ምን ያህል ውሸታምና ሌባ እንደሆነ የታወቀ ነው። እና እንኳን አይደለም እንደነራያ አይነት ለምለም መሬቶች ይቅርና በመሰረቱ ማለት ትግራይ እንግዲህ ለም እንዳልሆነች የታወቀ ነው። በረሃማ ናት። ያው ቁልቋል የሚበቅልበት አካባቢ ነው ያላት። እና ይህንን የግድ ማካለል ነበረበት። ያው በሌላ መንገድ መበልጸግ ይችላሉ። ለነገሩ ቢያስቡበት፣ ስለ ህዝባቸው የሚያስብ አይምሮ ቢኖሯቸው ኖሮ በሌላ መንገድ መበልጸግ ይችሉ ነበር። በሌላ መንገድ ትግራይ ማበልጸግ ይችሉ ነበር። በመሬት አይደለም። መሬት ኦሮሞን ማየት ይቻላል። በጣም በጣም የሚገርም ለም
እንደዚህ ብድግ ስታደርገው ፍርክስ የሚል መሬት ይዞ እንደ ኦሮሞ ድሃ የለም። በኦሮሞ ውስጥ ሀብታም የሆኑ ሰዎች ሊኖሩ ይችላሉ፣ በጣት የሚቆጠሩ። ህዝቡ ገና ዛሬም ቢሆን ልብሳቸው የሚሸት ቅቤያቸው የሚሸት ስታያቸው የሚያስታውቁ አሁን ቺ ኦሮሞ ናት ተብሎ የሚታወቅ ሰዎችን ያፈራው ከናፈሩ። ስለዚህ መሬት ምንም አያደርግልህም አቶ የማነ ንጉስ። በጣም ባዝንም በጣም አክባሪ ነኝ፣ በእርግጥ አከብርሃለሁ። ግን በትግራይ አሁን ትግራይን ማን ይጨቁናል? በእናት ራሱ የተጨቆነ ህዝብ ነው። የተጨቆነ የሚበላውን እስከሚያጣ ድረስ የተጨቆነ ህዝብ ነው። እና አሁን ትግራይ አንድ ነገር ልንገርህ አቶ የማነ፣ ለትግራይ ከመሬቱ ሰላም ይበልጥበታል። ሰላም ነው ሁሉንም ነገር የሚያመጣው። ሰላም ካለ መብላትም ኢቨን ሼር ማድረግም ይቻላል። ተዋልዶ የተጋባን ተጋብቶ የተዋለደን ማህበረሰብ መነጣጠል አያስፈልግም። እና አሁንም ቢሆን በጣም አጽንቼ የምነግርህ ይሄ የክልል ባንዲራ እስከሚቀር ድረስ የአማራ ክልል ባንዲራ በእነዚህ ወረዳዎች ላይ እንደሚርገበገብ ልነግርህ እፈልጋለሁ። በተረፈ ግን በጣም ጽኑ እምነቴ ምንድን ነው፣ የአማራ ልዩ ኃይል የትግራይን ልጆች አይገልም። ቢገልም ሌላ አንድ የሆነ አንድ ትግሬ ሊሆን ይችላል የገደለው። በህወሓት መውደቅ የተናደደ ትግሬ ገሎት ሊሆን ይችላል እንጂ በጣም እርግጠኛ ሁኝ የምነግርህ በጣም ጨዋ የተከበረ ህዝብ ነው የአማራ ህዝብ። እኔ ከሁለት ወገን የተወለድኩ ነኝ። አማራም አለብኝ ኦሮሞም አለብኝ። ለአማራ ትልቅ ክብር አለኝ እና ኢትዮጵያዊ ነኝ ማለት ነው። እኔ አማራም አይደለሁም ኦሮሞም አይደለሁም ትግሬም ጉራጌም አይደለሁም። ስለዚህ አንተን እንደዚህ የሚያንተከትክህ ምንም ነገር የለም ብዬ ነው የማስበው። መንተክተክ ያለብህ ለህዝቡ ነው። ህዝቡ እርዳታ እንደምታውቀው እንግዲህ በጣም ኑሯቸው የማያውቀውን አይነት ተአይተውት የማያውቁትን አይነት ነገር እየተደረገላቸው ነው። ለዛውም ከፌዴራል መንግስት። ምክንያቱም የፌዴራል መንግስቱ እንደዚህ ያደርግሃል፣ እንዲህ ያደርግሃል፣ እንዲህ ያደርግሃል፣ ልክ እንደ ትንሽ ልጅ ሲያስፈራራው የነበረው ነው። እና እኔ አንተንም ቆጥርህ የነበረው እኔ ያው ስለ ኮሜንት ግድ የለህኝም ብለሃል፣ ግን ብልጥ ሰው ስለ ኮሜንት ግድ ይለዋል። ምክንያቱም እንኳን አይደለም አንድ ኦርዲናሪ ፐርሰን ይቅርና ንጉስ እንኳን ስለ ኮሜንት ግድ ይለዋል። የሚያኖረውና የሚጥለው ኮሜንት ስለሆነ አንተን ኮሜንት የሚያደርግህ ጥሩ ኮሜንት ካለ፣ የሚደግፍህ ሰው ከበዛ ጥሩ ነው። በተለይ ደግሞ የሚነቅፍህ ሰው ካለ ሰምተህ ማስተካከል ነው እንጂ የራስህ ጉዳይ ውሻ ምናምን የምትለውንም ነገር በዛው ብትተው ደስ ይለኛል። እኔ ስሜ አርሴማ ይባላል። ያው ስለሰማው በጣም ስላዘንኩኝ ነው ይህንን ነገር ለህዝብ ለማስተላለፍ የፈለግኩት። እንግዲህ ታዬ ደንደአ ትንሽ እንደሚቀባዥር ደግሞ ማወቅ አለብህ። ታዬ ደንደአ እንደዚህ ብሏልና ያ ነገር ልክ ነው ልትል አትችልም። ምክንያቱም ታዬ ደንደአ የአዲስ አበባን የኦሮሚያ ዋና ከተማ አድርጎ ሲናገር የሰማነው ሰው ነው ከሶስትና ከሁለት ቀን በፊትና ታዬ የሚመስለው ነገር ሊኖር ይችላል። ትክክል ላይሆን ግን ይችላል። ያው እኔ አሁን የሚመስለኝን ነው የምናገረው። ልክ ላልሆን ግን እንደምችል አምናለሁ። ስለዚህ ታዬ ደንደአ ብሏልና እንደዚህ እንደዚህ ያልከው እሱን ተው፣ ታዬን ተውና አንተ የራስን አስተሳሰብ አራምድ። አስተሳሰብን በዛው በፈንቅል እንትን ከአማራ ጋር ሳትጣላ እንዴ በዚህ 30 ዓመት ውስጥ እንዳልተፈጠረች ኢትዮጵያ በጣም የምታውቅ ቢያንስ ይህንን የምታውቅ ይመስለኛል። ህወሓት የከለላቸውን ክልሎች እንደ ክልል አድርገን ልትቆጥርም አይቻልም። ህወሓትና ኦኤልኤፍ በዛን ጊዜ ማን ነበሩ ስማቸው? እኚህ ትልቁ ኦሮሞ ሰውዬ ብቻ እሳቸው እና የእሳቸው አይነት ሰዎች ተሰብስበው ነው ክልል የከለሉት። እና እንደምታውቀው እንግዲህ በጣም ብዙ ነገሮች ተወዛግበዋል። እና የኢትዮጵያ ዋና ከተማ አዲስ አበባ ሆና ሳለ የኦሮሚያ ዋና ከተማ ናት እያሉ ከጆሀር ጋር ተመሳሳይ ነገር መናገር ከቻሉ
እነዚህ ሰዎች ትንሽ ችግር አለባቸው ብለህ መገንዘብ መቻል አለብን። ለራስ እንደሚጠቅም ሳይሆን ለህዝብህ የሚጠቅመው ያው ህዝቤ ብለህ የምትለው ኢትዮጵያን ቢሆን ደስ ይለኝ ነበር። በተረፈ የሱርን እንትን አማራ ልዩ ኃይል ወሰደ ምናምን፣ ሱር እኮ ሌባ ነው። ሱር ኮንስትራክሽን የሌቦች ድርጅት ነው፣ የትግራይ ድርጅት አይደለም። እንደምታውቀው የትግራይ እናቶችን እንዳያቸው ነው ጸጉራቸውን እንኳን እንዴት እንግዲህ የትግሬ ጸጉር ታውቋለህ፣ እንዴት ድሆችና መናኛዎች እንዳደረጋቸው የራሱ አማራ አሁን እንደዚህ አደረጋቸው ብለህ አማርኛ ተናገሩ አላቸው ብለህ እንደዚህ ስትል ይገርመኛል። በመጀመሪያ ደረጃ በእነዚህ ሁሉ አመታት ውስጥ የሚበሉትና የሚጠጡት የሚለብሱትን የሚቀይሩት እስከሚያጡ ድረስ አዋራ የሆነ ከተማ አዋራ የሆነ አገር ያወረሳቸው ህወሓት ነው። እሱን ነው መጋደል እንጂ አማራ ቢጨቁናቸው እንኳን ቢያንስ የራሳቸው ህዝብ አይደለም ብለህ እንደው በጠባብነት ልታስብ ትችላለህ። አማራና ትግራይ የአንድ እናት ልጆች ሆነው ምንም የማይለያዩ ሲሆን ሳለ ያው ጠባብነት ክፉ ነው፣ እውር ያደርጋል፣ ሎጂክ ያሳጣል፣ በቃ ብዙ ነገር። ስለዚህ እባክህ ወደ ማንነትህ ወደምናቅህ ወደ ለትግራይ ትክክለኛውን ትግል የሚታገል ሰው ውን እኔ አሁን ለምሳሌ እንደ ይሄ ሰው የህወሓት ነበር እንዴ ብዬ እንዳስብ ነው ያደረግኝ። ሌሎችም ሰዎች እንደዚህ እንኳን ምንም እንትን አይደለሁም። ስለዚህ እንደዛ ብታደርግ ጥሩ ነው ብዬ በዚሁ ኮሜንት ለማድረግ ፈልጋለሁ። የተረፈውን ንግግራቸውን እንድትሰሙ ተመልካቾቻችን፣ አድማጮቻችን እንጋብዛቸዋለን ከአቶ የማነ ንጉስ ጋር። ማንም አይቀበልም ካልሆነ እንደ ህወሓት አካሄድ አሁንም አንዳንድ ካድሬ እያመጣህ ቲቪ ከተናገርክ የትግራይ ህዝብ ሁሉ ይወክላል ካልክ ውድቀት ነው። ከህወሓት አልተማርክም ማለት እየሆነ ያለውም ይህ ነው፣ ውሸት ነው። ሰላም ሆነን ምናምን የሚል አሁንም የካድሬ አዝማሚያ ያላቸው ሰዎች ናቸው። ሰላም አይደለም ያለው፣ ህዝባችን እየተበደለ ነው ያለው፣ ህዝባችን እየተረገጠ ነው ያለው፣ ህዝባችን በሀይል ያለ ቋንቋው ተናገር እየተባለ ነው ያለው። ባጭሩ ላይ መጠየቅ ትችላላችሁ፣ ኢንፎርሜሽን አግኝቻለሁ። ስልክ ተከፍተዋል፣ ሁሉም እያጣራ መሆን ይላል ስልክ እያጣራ በጨርጨር ራሱ ሌላ ሀይል ተፈጥሯል። የአፋር ክልል ገብተው ራሱ እስከ ዳንዴ ያለው ቦታ የኔ ነው ብሎ ይዘዋል። የአፋር ክልል ራሱ ለአፋር እኮ ችግር የለውም እንግባባለን፣ ምንም ችግር የለውም። ይህ ሌላ ቂም በቀል ያለው ሀይል ግን ከመሬታችን ተሎ መውጣት ካልቻለ የትግራይ ህዝብ አስተዳድራለሁ፣ ትግራይ ህዝብን ሰላም አደርጋለሁ ማለት ህልም ነው፣ አይሆንም። ይኸው ቃሌ ነው፣ ህልም ነው፣ ህልም ሆኖ ይቀራል። ዝም ብለህ እንደ ጣሊያን ከተማ ከተማ ይዘህ ለመቀጠልና በኮንቦይ ለመጓዝ ከሆነ ያስኬዳል። ድሮ ደርግ ኮንቦይ ይባል ነበረ፣ ህወሓት በረሃ በነበረበት ጊዜ ከውቅሮ ወደ ማጨው ሊጓዝ ከሆነ መጀመሪያ ወታደር ይሄዳ መንገድ አጥሮ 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 ይቆያል። አሁንም ይህ ነገር እንዳይሆን ማረጋጋት ማስተካከል አለብን። የትግራይ ህዝብ የተሰደደው ወደ ነበረበት ቦታ መመለስ አለበት። እነዚህ አጨቃጫቃ ቦታዎች ከአጨቃጨቁ ጋር በመከላከያ ስር መሆን አለባቸው። በመከላከያ ስር እንጂ ሁመራ፣ ማይካድራ፣ ዳንሻ፣ ራያ የአማራ ልዩ ኃይል እስካለ አማራ ካስተዳደረ ትግራይ ሰላም ትሆናል ማለት የማይታሰብ ነገር ነው። ኢትዮጵያም ሰላም አትሆንም። ይህ የሚባል ነገር የለም። በክብረቱ በማንነት የሚደራደር የለም። ግፋ ቢል ሞት ነው የሚመጣው። ትናንትም ተናግሬ ነበር። የትግራይ ህዝብ ካለቀ 10 ሚሊዮን ህዝቡ ጄኖሳይድ ተደርጎ ከተጨረሰ በኋላ ሊሆን ይችላል። ከዚህ ውጭ ግን ማንም አይቀበላችሁም። አትልፉ፣ አትድከሙ፣ አትድከሙ። ምን ያደረገ ይህ ህፃን ልጅ ትናንት በጥይት በስተው የገደሉት ይኸው ጌታቸው አግዞም ይባላል። ውሸት ከሆነ ዛታ ጠይቁ፣ ስልክ አለኝ ይለጥፋለሁ። ለምንድን ነው የተገደለው? ምን ስላደረገ ነው? ተጨቆን ስላለ ጠላ ቤት ይገቡና አማርኛ ተናገሩ እያሉ እያዘዙ ነው። ኮረፌ ቤት ገብተው እንደዛ እያሉ አማርኛ ተናገሩ እየተባለ ነው በሀይል ህዝባችን። አሲሚሌት የፈረንሳይ ፖሊሲ ነበር። አሲሚሌሽን ማለት ለምሳሌ በማሊ አልጄሪያ፣ አሁን በብዛት ፈረንስኛ ቋንቋ ባህላቸው ምናምን የፈረንሳይ ነው። በሀይል አማራዎቹን እየተባለ ነው። አማራ የሚጠላ ምንነት አይደለም። ሁላችንም የአማራ ዘር አለን። ሰው ግን በተወለደበት ማህበረሰብ ነው መሆን። በኃይል አይሆንም። አትልፉ፣ አትድከሙ። ለጊዜው
ትርፍ እያገኛችሁ ጉልበተኞች እየሆናችሁ እየመሰላችሁ ነው። ለጊዜው ልትገድሉ ልታሳዱ ትችላላችሁ። እውነት እውነት ረመጥ ትሆናለች የትግራይ መሬት። እውነት እውነት እላችኋለሁ፣ እሳት ትሆናለች እንደዚህ ከተቀጠለ። እንግዲህ ለትግራይ እናስባለን የሚሉ ሰዎች እንደዚህ ናቸው። እንግዲህ የፌዴራል መንግስቱ ደግሞ በጣም በጥልቅ በሆነ ጥበብና ማስተዋል እየተመላለሰ እንደሆነ ታውቃላችሁ። ትግራይ በእልህ እንደዚህ በቁጣ በምናምን ሳይሆን እውነታው የት ጋ ነው ያለው? የት ጋ ነው ነገር የተበላሸው? መቼ ነው ነገሩ የተበላሸው? የት ጋ ነው ብሎ የሚያጠና ሰራዊት እስካለ ድረስ ኢትዮጵያ ምንም አትሆንም። ትግራይም እንደተባለው ረመጥ አትሆንም። እሳት ቀብሮ ቀርቶ ክብሪት እንደማይጫርባት አምናለሁ። በጣም ደስ ብሎት የሚኖር ሶሳይቲ ነው እያየ የምናየው። እውነት ነው ደግሞ ህወሀትን ከሚደግፍ ወይም ደግሞ የኢትዮጵያ ጠላት ካልሆነ ሰው በስተቀር ሁሉም ሰው ደስ ብሎታል። አማርኛ ሰው ያው አፋቸው ራሱ ትግርኛ ሆኗል ልጆቹ። ምክንያቱም እነዚህን ሁሉ ዓመታት ሲናገሩ የነበረው ትግርኛ ነው። በግድ ትግሬ ሆነው ሳይሆን በግድ ሲናገሩ ነበር። እንግዲህ ድሮ እኔ አማርኛ ስናገር በጥፊ መታ ነበር የሚሉ ሰዎች ባሉባት ከተማ ውስጥ ስለሆነ የተወለዱት በጥፊ እየተመቱ ትግርኛ እንዲናገሩ ተደርገዋል። አሁን ትግርኛ ተናጋሪውንና አማርኛ ተናጋሪውን መለየት አይቻልም። ማን አማራ እንደሆኑ በአፋቸው ማወቅ አይቻልም። ስለዚህ አሁን ለአማርኛ እንኳን ሲናገሩ አስተያየት ሲሰጡ በትግርኛ እንደሚናገሩ ያህል ነው፣ ትግሬ እንደሚናገር ነው የምንሰማቸው። ስለዚህ በየቡና ቤቱ እየገባ አማራ ልዩ ኃይል እንደተባለው ካደረገ እሱም ስህተት ነው፣ ግን አያደርግም። አማራ በጣም ጨዋና ታጋሽ ህዝብ ስለሆነ አስተዋይ ህዝብ ስለሆነ እኔ በአማራ አምናለሁ። ስለዚህ አቶ የማነን ንጉስ ሰምተናቸዋል። እናንተም ፌስቡክ ላይ ገብታችሁ መስማት ትችላላችሁ፣ በተለያየ አቅጣጫ ማዳመጥ ትችላላችሁ። መልካም የሰላም ዘመን ይሁንልን ከኢትዮጵያ ጋር። እግዚአብሔር ኢትዮጵያን እግዚአብሔር ይጠብቃት እንላለን። እናመሰግናለን።